አሁን ቀጥታ ወደ ፕሮጀክቶች እንሄዳለን የፕሮጀክት ምሳሌዎች መጀመሪያ ከቀላሉ እንጀምር እዚህ ጋር አንድ በማይክሮሶፍት ኦፊስ ፕሮጀክት ተሰራ አንድ ፕሮጀክት እናያለን schedule of works ይላል እቺ ሃይፖቴቲካል የሆነች ምሳሌ የሆነች አንድ ስራ ነች አንድ ደንበኛ የተሰራ ቤት ውስጥ ኦሬዲ የተሰራ ቤት ውስጥ የተለየ ክፍል እንዲሰራለት ወይንም ደግሞ የተሰሩት ክፍሎች በቤት ውስጥ ሰርቶ የነበሩ ክፍሎች ተጨማሪ ክፍሎች እንዲፈጠሩለት ፈልጎ ነው እና እንደ አንድ ፕሮጀክት ማኔጀር እኛ ስራውን ፕላን አድርገን ፕሮጀክቱን እናቀርብለታለን እና እቺ አጥር ያለች በጣም ትንሽዬ ነች ሁለት ሜጀር ታስኮች አሉት compiling BOQ and tendering ማለት bill of quantities እና የጨረታ ዶክመንት ማዘጋጀት ነው እና ሌላው ደግሞ ኮንስትራክሽን እና ሱፐርቪዥን ነው ዋና ታስኮቹ ማለት ነው በዚህ ውስጥ ቅድም እንግዲህ ስለ ታስኮች አውርተናል ፕሮጀክቱን ለማጠናቀቅ የሚሰሩ ያንዳንዶቹ ስራዎች ናቸው ታስኮች በዚህ ሜጀር ታስክ በኮምፓይሊንግ BOQ ሜጀር ታስክ ስር ያሉ ሌሎች ሰብ ታስኮች አሉ እንደሚታየው ፎርማታቸውም ይለያያል እነዚህ ኢንደንት የተደረጉ ሎወር ኬዝ ናቸው አሰራሩን በኋላ እንመጣበታለን measuring up works አንድ ሰብ ታስክ ነው production of contract drawings ሌላ ሰብ ታስክ ነው tendering negotiations and award of contract በዚህኛው ስር ደግሞ ኮንስትራክሽን ወርክ የሚለው አጠቃላይ ራሱን ይቻላል አንድ ትልቅ ስራ ነው ግን እንደ አንድ ሰብ ታስክ አለ እዚህ በቀኝ ደግሞ በኩል የምናየው ግራፊክ ሪፕሬዘንቴሽኑ ነው አሁን እዚህ ጋር እንደምታዩት ዱሬሽን የሚል ሰብ ኮለን አለው ኮለን አለው ስታርት ዴት የሚል አለ ፊኒሽ የሚል አለ እና በግራፉ ላይ ልክ በዚህኛው መሰረት ዱሬሽኑ ለምሳሌ የዚች ሰብ ታስክ ዱሬሽን 10 ቀን ነው ስራውን ጀምሮ ለማጠናቀቅ እቺን ታስክ ጀምሮ ለማጠናቀቅ 10 ቀን ይፈጃል ፕላስ ደግሞ 10 ቀን ሆኖ መቼ ይጀምራል የሚለው እዚህኛው ኮለም ስታርት ኮለም ውስጥ አለ መቼ ያልቃል ፊኒሽ የሚለው ኮለም ውስጥ አለ ስለዚህ አውቶማቲካሊ እዚህ ጋር የተሰራልን ባር አለ ፌብሩዋሪ 4 ጀምሮ ፌብሩዋሪ 15 እዚህ ጋር ያልቃል እንደገና ሌላ ሰብ ታስክ ይቀጥላል however እዚህ የምናያቸው ልክ እንደዚህ ሁሉም ሪፕሬዘንት ቢደረጉም የምናየው ዲፈረንስ ግን አለ ይሄንኛው ስራና ይሄንኛው ሰብ ታስክና ይሄንኛው ሰብ ታስክ ስናየው አንዱ ይሄንኛው ስራ የዚህን ማለቅ አይጠብቅም እዚህ ጋር ግን ሊንክድ የተደረጉት ግን ይሄንኛው ስራ የዚህኛውን ስራ ወይንም ታስክ ማለቅ ስለሚጠብቅ ሊንክድ ናቸው ዲፔንደንት ናቸው ማለት ነው ይሄ ግን ኢንዲፔንደንትሊ ነው ይሄ የጀመረበትን ቀን እንመልከት በነገራችን ላይ ቀኑ እቺኛዋ ወሩን የምታመለክት ሲሆን እቺኛዋ ቀኑን ቀጥሎ ሶስተኛ ላይ ያለው ዓመተ ምህረቱን ነው የሚያመለክተው የካሌንደር ፎርማቲንግ ነው በኋላ ስለ ካሌንደር ፎርማቲንግ እናወራለን ስለ ዱሬሽንም በኋላ እናወራለን however ግን እዚህ ጋር እንደምናየው ይሄ ፌብሩዋሪ 4 ጀምሮ ፌብሩዋሪ 15 ሲያልቅ ፌብሩዋሪ 15 ይሄ ነገር ከማለቁ በፊት በፌብሩዋሪ 11 እዚህ ጋር እንደምታዩት ይሄ ስራ ጀምሯል ኢንዲፔንደንትሊ ይሄ ስራ ማለቁን ሳይጠብቅ ይሄ ጀምራል እዚህኛው ጋር ግን ሊንክድ ስራ አደረግናቸው ቀጥታ ይሄ ስራ ሳያልቅ ይሄን ስራ መጀመር አንችልም ስለዚህ ኢንዲፔንደንት ታስኮች ናቸው ማለት ነው እነዚህ ሁለቱ እነዚህ ብቻ አይደሉም ቀጥሎ ያሉትም በተመሳሳይ መልኩ ይሄና ይሄ ሊንክድ ናቸው ቀጥሎ ያለውም ኢቭን በሌላ ሜጀር ታስክ ስር ያለው ራሱ የዚህን ስራ መጠናቀቅ የዚህን ታስክ መጠናቀቅ መጠበቅ ስላለበት ሊንክድ ናቸው እና በዚህ መሰረት እናያለን ማለት ነው ሊንክ አፈጣጠርን በኋላ እንመለከታለን እነዚህ ታስኮች ዲፔንደንት ይባላሉ ሊንክድ የሆኑት ይሄ ደግሞ ኢንዲፔንደንት ታስክ ነው ሌላ ደግሞ የምናየው ነገር ምንድነው እነዚህ ሰብ ታስኮች ሪፕሬዘንት የሚደረጉበት ባር
እና ሜጀር ታስኩ ሪፕሬዘንት የሚደረግበት የባር ስታይል ወይንም አይነት ፎርማት መለያየታቸውን ነው የምናየው። ይሄንን ነው የምንለው ባጭሩ እዚህኛው ትንሽ የፕሮጀክት ላይ። ወደ ትንሽ ሞር ኮምፕሌክስ ወደ ሆነ ፕሮጀክት አሁን ደግሞ እንሄድ። እሺ ይሄ ደግሞ እንደምታዩት አንደኛ የታስኮቹ ብዛት ፕላስ ሞር ዲቴይልድ ነው። እዚህ ጋር የምናየውም ነገር ሞር ኮምፕሌክስ ነው እና ትንሽ ሰፋ ያለ ፕሮጀክት ነው ብለን እንየው። እዚህ ጋር ቅድም እንዳልናቸው ሜጀር ታስኮች አሉ፣ እንደገና ደግሞ ሰብ ታስኮች አሉ። ሰብ ታስኮቹ ሪፕሬዘንት የሚደረጉበት ባር ቅድም እንዳሳየና አብረን እንዳየነው ስታይላቸው እዚህ ጋር አንድ አይነት ፎርማት ሲኖረው ሜጀር ታስኮቹ ደግሞ ሪፕሬዘንት የሚደረጉበት ባር ታይፕ ሜጀር ታስኮች እነዚህ ናቸው። ራሱን የቻለ ለየት ያለ ፎርማቲንግ አለው። ይሄ እንግዲህ በቀላሉ ነገሮችን እንድናይ የሚረዳን ነው። ፕላስ ደግሞ ሌሎች ኮምፕሌክሲቲዎችም ያሉት ምንድነው ሊንክ አፈጣጠሩ ፎር ኤግዛምፕል እዚህ ጋር ስታርት ቱ ኤንድ ቱ ኤንድ ወይም ፊኒሽ ቱ ፊኒሽ የሚባል አይነት ኦር ኤንድ ቱ ስታርት ኦር ፊኒሽ ቱ ስታርት የሚባል አይነት ሊንክ አፈጣጠር ወዘተርፈ ፕላስ ደግሞ ሌሎች አይነት ቅድም ያላየነው አይነት የባር አይነቶችም እናያለን ማይልስቶንስ የሚባሉ። ይሄ ሞር ዲቴይልድ ነው ኦር ሞር ኮምፕሌክስ ነው። ስለዚህ እነዚህ አይነት ነገሮችን እየፈጠርን ፕሮጀክታችንን የምንቆጣጠርበትን ነገር እየሰራን ነው የምንሄደው ማለት ነው። እዚህ ግን እንደምናየው ለምሳሌ ባሮቹ ላይ ይሄን የምናየው ነገር ነው ፕሪንት ያደረገን የምናየው ነገር ነው። ባሮቹ ላይ ኢንዲኬት የሚያደርገን ነገር እዚህ ጋር አንድ የምናየው ነገር አለ። የፕሮጀክቱ መጨረሻ ቀን ሊሆን ይችላል። ፕላስ ደግሞ የፕሮጀክቱ ዲዩሬሽን ራሱ በሜጀር ታስኮቹ ላይ ባሩ ላይ እንዲመለከትልን ማድረግ እንችላለን። ስሞቹን ቀጥታ ባር ላይ ባር ዲያግራሙን ብቻ ወይም ግራፉን ብቻ ብንመለከት ወይም ፕሪንት ብናደርግ ይሄ ነገር ግልጽ ያደርግልናል ማለት ነው። ያንን ቴብል ሳናይ ወይንም ሰንጠረዡን ሳናይ ይሄን ብቻ በመመልከት አንደኛ ምን ያህል ዱሬሽን እንደሚፈጅ፣ ሁለተኛ ስራዎቹ መቼ እንደሚጀምሩና መቼ እንደሚያልቁ፣ ምን ስቴጅ ላይ እንዳሉ እነዚህ ታስኮች በማመልከት ግራፋችን ላይ ብቻ መጫወት እንችላለን እና ብዙ አይነት ነገሮችን ማድረግ እንችላለን በማይክሮሶፍት ኦፊስ ፕሮጀክት። ይሄ አንድ ሌላ ምሳሌ ነው።